የዛሬው ብሪፊንግ በፖለቲካ መስክ በፖለቲካ ዲፕሎማሲ መስክ ከመናነሳቸው ነገሮች መካከል የአሜሪካ መንግስት አዲስ ጉዳይ ፈጻሚ በአምባሳደር ማዕረግ እዚ የሾሙት አለ። አምባሳደር ትሬሲ አና ጃኮብሰን ይባላሉ። እዚሁ ከውጭ ጉዳይ ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ጋር ተገናኝተው በጋራ ጉዳዮች ላይ ውይይት አድርጓል። በወቅቱም ኢትዮጵያ ከአሜሪካ ጋር ያላትን ግንኙነት ለማጠናከር ስላለው ፍላጎት በእኛ በኩል ተገልጾላቸዋል። በሀገር ቤት በርካታ የለውጥ እርምጃዎች፣ ለምሳሌ ብሔራዊ ውይይት ኮሚሽን ስለማቋቋም፣ አንዳንድ የፖለቲካ እስረኞችን ስለመፍታት፣ የአስቸኳይ ጊዜ አዋጅን የማንሳትና የመሳሰሉት ጉዳዮች ሰላማዊ መፍትሄን ከማምጣት አንጻር ስላላቸው ፋይዳ፣ እንደ ሀገር ያላቸው ጥቅም ተነግሯቸዋል። በዚህ በሰሜኑ ሀገራችን ክፍል ተፈጥሮ በነበረው ግጭት ወይም በግጭቱ ምክንያት የተፈጸመውን የሰብአዊ መብት ጥቃት ምርመራ ለማካሄድ በኢትዮጵያ መንግስት በኩል ፈቃደኝነት እንደነበርና በዚሁ መሰረት ከተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን እና ከኛ ተመሳሳይ ስራ ከሚሰራ ሰብአዊ መብት ኮሚሽን ጋር በትብብር ኢንቨስቲጌሽን መካሄዱን፣ ይህንን መንግስት ድጋፍ ሰጥቶት እንደነበር፣ በአንዳንድ ጉዳዮች ላይ የራሱ ሪዘርቬሽንም ቢኖሩት በአጠቃላይ ግን ሂደቱን የኢትዮጵያ መንግስት እንደደገፈ፣ ለሰብአዊ መብት ድጋፍ ተደራሽነትም መንግስት ሙሉ ድጋፍ ሲያደርግ እንደቆየ፣ ነገር ግን ይሄ የሰብአዊ መብት ድጋፍ እንዲስተጓጎል በህወሓት በኩል የማደናቀፍ ስራ በአፋር አካባቢ ሲሰራ እንደቆየና አሁንም እየተሰራ መሆኑን፣ ለማንኛውም ኢትዮጵያን ከአጓ የማስወጣቱ እና ኤችአር 6600 ተብሎ አሁን በኮንግሬስ ላይ እየተንከባለለ ያለው የውሳኔ ሀሳብ የኢትዮጵያና የአሜሪካን የቆየ ግንኙነት የማይመጥኑ እንደሆኑ ነው የተነገራቸው። አምባሳደሯም ለተደረገላቸው ገለጻ ምስጋና አቅርበው መንግስት ከግጭቱ ጋር በተያያዘ በተለያዩ መንገዶች የሚያደርጋቸውን እንቅስቃሴዎች የተገነዘቡ መሆናቸውን፣ አሁንም ሁለቱን ሀገሮች ግንኙነት ለማጠናከር አገራቸው ብርቱ ፍላጎት እንዳላት በአሜሪካ በኩል ነው የገለጹት። ከዚህ በተረፈ በተለያዩ የኢትዮጵያ ውጭ የሚገኙ የኢትዮጵያ ሚስዮኖች የኢትዮጵያን ወቅታዊ ሁኔታ ለመግለጽ፣ ኢትዮጵያና የተወከሉበት ሀገር ያለውን ግንኙነት ለማጠናከር በርካታ እንቅስቃሴዎችን ሲያደርጉ ቆይተዋል። ከዚህ ውስጥ በተጠቃሽነት የምናነሳው የሊባኖስ ቆንሱል ጀነራላችን ከሀገሪቱ ጠቅላይ ሚኒስትር ጋር ተገናኝተው የሀገራችንን ወቅታዊ ሁኔታ በዝርዝር ማስረዳታቸው አንዱ ነው። ስለ ሪጅኑ ጉዳዮችም እንደዚሁ ተነስቷል። በተለይም የህዳሴ ግድብን በተመለከተ የታችኞቹ ተፋሰሱ አገሮች ከግድቡ የሚያገኙትን ጠቀሜታ በተመለከተ የሊባኖስ መንግስትን ግንዛቤ ለማሳደግ በርካታ መግለጫዎችን ሰጥቷቸዋል። ይሄ እንግዲህ ምንድን ነው? ሊባኖስ የአረብ ሀገር እንደመሆኗ መጠን ከአረብ ሊግም ጋር ባላት ቁርኝት እዛ አረብ ሊግ አካባቢ ህዳሴ ግድብን በተመለከተ የሚስተዋሉ የተዛቡ ነገሮችን ለማስተካከል ከመፈለግ ነው። የሱዳን አምባሳደራችንም ከሱዳን መንግስት ሚኒስትር ጋር ተገናኝተው ስለ ድንበር ንግድ መጀመር አስፈላጊነት ከሱዳን ጋር ውይይት አካሂደዋል። በድንበር አካባቢ የጋራ ደህንነትን ከሱዳን ጋር መጠበቅ የሚቻልበትም ሁኔታ ላይ እንደዚሁ ውይይት አካሂደዋል። ቤልጅየም ያሉት ብራስልስ ያሉት አምባሳደራችንም ከቤልጅየም የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ዳይሬክተር ጋር ተገናኝተው ስለ ሀገራችን ወቅታዊ ሁኔታ፣ ስለ ብሔራዊ እርቅ ምክክር፣ ስለ ሰብአዊ መብትና ሰብአዊ ድጋፍ ተደራሽነት ሰፊ መግለጫ ሰጥቷል። አዲስ የኮንጎ መንግስት የኮንጎ ሪፐብሊክም አዲስ አምባሳደር እዚህ ሀገር ሾሟል። አምባሳደራቸውም ለውጭ ጉዳይ ፕሮቶኮል ዳይሬክተር ጀነራል የሹመት ደብዳቤ ቅጂ አቅርቧል። ሌላው ምናልባት እዚህ ጋር በማንሳት የምንፈልገው የሩሲያና የዩክሬን ጉዳይ ነው። ይህ ግጭት
ዓለም አቀፍ ራሚፊኬሽኑ በጣም ሰፊ ነው የሚሆነው። ምናልባትም በዓለማችን ዙሪያ በርካታ ግጭቶች ነበሩ ስንምናቃቸው በታሪክ እዚህ ሪጅናችንም አካባቢ እኛም ጭምር ኢንቮልቭ ያደረግንባቸው። ይህንን ግጭት ከሌላው ግጭት ምን ይለየዋል ብሎ መጠየቅ ይቻላል። ይህ ግጭት ግን ሌሎች እስካሁን ከሁለተኛ ዓለም ጦርነት ሲስተዋሉ ከነበሩት ግጭቶች በጣም የተለየ የሚያደርገው ከግጭቱ ጀርባ ያሉ ኃይሎች ማንነት ነው። በእጃቸው የያዙት መሳሪያ ማለት ነው፣ ኒኩለር የያዙ ሰዎች ናቸው። በኒኩለር ዙሪያ በርካታ ንድፈ ሀሳቦች አሉ። እንደምታውቁት ሊሚትድ ጦርነት በኒኩለር ይቻላል የሚል ቲዮሪ ነበር አንድ ዘመን፣ እንደማይቻል ነው። ሙቹዋሊ አሹርድ ዲስትራክሽን ነው ያለው ነው። በኒኩለር ጦርነት ውስጥ ከተገባ ይገባ እንጂ ሁሉም አሸናፊ አይሆንም። ሉዝ ሉዝ ነው። ሁለቱም ተፋላሚ ኃይሎች ወገኖች የኒኩለርን ቃት አይሳቡት፣ ከዛም አልፎ ዓለምም ኦልሬዲ የመጥፋት እድሉ ከፍተኛ ነው የሚል ነገር ነው ያለው። ስለዚህ ችግሩ ከኮቪድ-19 የባሰ ነው። ስለዚህ ነው ሁለቱም ወገኖች በጋራ ሰላማዊ በሆነ መንገድ ይህን ግጭት ቢፈቱት ይሻላል የሚል አቋም በእኛ በኩል የተያዘው። እንደምታውቁት ያለፈው ሳምንት በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ይሄ ጉዳይ ቀርቦ ነበር። በርካታ ሀገሮች ከአንድ ወገን ጎን የተሰለፉም ቢሆን በፍጹም መሆን የለበትም በሚል ደግሞ በተቃራኒ የተሰለፉ ሀገሮች እንደነበሩ፣ በዚሁ ልክ ደግሞ እንደኛ ወንበርን ባዶ በማድረግ ስብሰባውን ያለፉ ሀገሮች ነበሩ። ይሄ ማለት ይሄ ነገር እጅግ በጣም ትልቅ አስተውሎት የሚጠይቅ ነው ነው የኒኩሌር ጦርነት ውስጥ ተገብቶ አሸናፊ የሚሆን ኃይል አይኖርም ነው። ለዚህ ነው እንደምታውቁት ቁልፉ የሚያዘው በአንድ ሶስት ሰዎች ነው። ምናልባት ከመሪ ጀምሮ ወደ ታች አንድ ሶስት ሌሎች ሁለት ሰዎች ተጨምሮ ቁልፍ ይያዛል። ኮዱ አንድ ሰው ኮዱን አይከፍተውም። ምክንያቱም ፕሬዚደንቱ ወይም የሀገሩ መሪ ድንገት ሞቅ ብሎት እንትን ካለ በሚል ሂሳብ ሌላው እንዲቆጣጠረው አልተፈቀደምና አደጋውን ከማስተዋል ነው። ለዚህም ነው በእኛ በኩል የተወሰደው እንትን የዓለምን ሰላም ከግምት የሚያስገባ መሆን አለበት በሚል ሂሳብ የተያዘው። በኢኮኖሚ ዲፕሎማሲ ረገድም ዱባይ ኤክስፖ ነበር እንደምታውቁት። እዛ ኤክስፖ ላይ የኢትዮጵያን የቱሪዝም የንግድ ኢንቨስትመንት ፖቴንሻል ለማሳየት ተችሏል። በርካታ ጉዳዩ የሚመለከታቸው የተለያዩ ሚኒስቴር መስሪያ ቤቶች እዚህ ኤክስፖ ላይ ተሳትፈው የኢትዮጵያን ፖቴንሻል ማሳየት ችሏል። የጅቡቲ የኢትዮጵያ የጅቡቲ አየር መንገዶችም እንደዚሁ ሰሞኑን ከጅቡቲ ኢንተርናሽናል ፍሪ ትሬድ ዞን ተቋም ጋር በመሆን የአየርና የባህር እንቅስቃሴን ይበልጥ ማሳለጥ በሚቻልበት ሁኔታ ላይ ተወያይተው አንድ ስምምነት ተፈራርመዋል። በተቻለ መጠን የጅቡቲ ካርጎ ፕሮሰሱን ይበልጥ ማፋጠን በሚቻልበት፣ እዛ ከፍተኛ ኮንጀስሽን አለ እንደምታውቁት፣ ትልቁ ንግድ እንትናችን በዛ ነው የሚወጣው። እዛ ያለውን የካርጎ ኮንጀስሽን ኦቨርካም ለማድረግ ነው አንድ ይህን ማሳለጥ በሚቻልበት ዘመናዊ ማድረግ በሚቻልበት ሁኔታ ላይ ነው የተሰራው ማለት ነው። እዛ ያሉትም አምባሳደራችን ከጅቡቲ ፖርትስ ኢን ፍሪ ዞን ሊቀመንበር ጋር እንደዚሁ በካርጎ ዙሪያ ውጤታማ ውይይት ነበር ያደረጉት። ሌላው የቱርክ ኤምባሲያችን በቱርክ ያለው ማለት ነው ኢስታንቡል ነው አንካራ፣ ከቱርክ የኢንዱስትሪ ባለቤቶች ጋር ቱርክ ኢንዱስትሪ ባለቤቶች ኮንፌዴሬሽን የሚባል አለ። የሴቶችም የወንዶችም የቢዝነስ ሰዎች የሚሳተፉበት አንድ ትልቅ ኮንፌዴሬሽን፣ እዛ ኮንፌዴሬሽን ጋር ከኃላፊዎች ጋር ተገናኝተው ከቱርክ ጋር ንግድና ኢንቨስትመንትን ይበልጥ ማጠናከር የሚቻልበት እድል ላይ ውጤታማ ውይይት አካሂደዋል። ሌላው የህዝባችንን ትኩረት እስካሁንም እየሳበ ያለው በዜጋ ተኮር ዲፕሎማሲ ዙሪያ ያለው ጉዳይ ነው፣ የሳውዲ ዜጎች ጉዳይ ነው። እንደምታውቁት የዚህ የሳውዲን ዜጎችን ካሉበት ችግር ለመታደግ 16 የተለያዩ መስሪያ ቤቶች የሚሳተፉበት አንድ በምክትል ጠቅላይ ሚኒስትር የሚመራ የብሔራዊ ኮሚቴ አለ እዚሁ
በየጊዜው እየተገናኘ የሚነጋገር የዚህ ኮሚቴ መመስረቱ ዓላማ ወይ ዜጎችን መብት ለማስጠበቅ ባጭር ጊዜ ውስጥ አሁን ካሉበት ችግር ለመታደግ የሚቻለውን ስራ ለመስራት ነው። አስቀድሞ አንድ ከፍተኛ ልዑካን ቡድን ወደ ሳውዲ ሄዶ ኢንቨስቲጌተሪ እንትን አድርጓል፣ ማን ነው ጉብኝት አድርጎ ተመልሷል። ይሄ የተመለሰው ቡድን ባቀረበው ዘገባና ከዛ ወዲህም ያሉትን ሁኔታዎች በኤምባሲው በኩልም ሪፖርት የሚደረጉትን ከግምት ማስገባት እነዚህን ዜጎች ባጭር ጊዜ ውስጥ ወደ ሀገር ቤት የማስመለሱን ስራ ባጭር ጊዜ ውስጥ ለመጀመር ዝግጅቱ አልሞስት የተጠናቀቀበት ሁኔታ ነው ያለው። ብዙዎቹ ህገወጥ ናቸው የሚል ነው በሳውዲ በኩል የሚቀርበው። ይሄ ይሆንም አልሆንም መንግስት ዜጎቹን የመታደግ ግዴታ ስላለበት ይህን በአጭር ጊዜ ውስጥ ወደ ስራው ይገባል የሚል ነገር ነው ያለው። ይሄ በዚህ እንዳለ ሊባኖን ያለው ቆንስላችን በዚሁ ሳምንት 59 ዜጎችን ከአይኦኤም ጋር በመተባበር ወደ ሀገር ቤት መልሷል። በጀርመን ያሉት አምባሳደራችንም በጀርመን ካሉት ኢትዮጵያኖች ጋር በዜጋ ጥቅም ዙሪያና ኢትዮጵያና ትውልድ ኢትዮጵያዊ ለሀገሩ ማድረግ በሚችላቸው ድጋፎች ዙሪያ ለህዳሴ ግድብ በጀርመን የሚገኙ ኢትዮጵያና ትውልድ ኢትዮጵያን እስከሆነ ያደረጉትን አስተዋጽኦና በመሳሰሉትን በተመለከተ በቅርብ ጊዜ ታይቶ የነበረው የዚህ የግሬት ሆም ካሚንግ ፕሮጀክት የተሳካ መሆኑን አስመልክተው ውጤታማ ውይይት አካሂደዋል። የፈረንሳይ አምባሳደራችንም ከፈረንሳይ የተለያዩ የእምነት ተቋማት ኃላፊዎች ጋር እንደዚሁ በጋራ ጉዳዮች ላይ ውይይት ያደረጉበት ሁኔታ ነው ያለው። በድምቀት ሁሉም ኤምባሲዎች ሰሞኑን የዚህ የአድዋን ድል ልክ እንደ ሀገር ቤቱ እያከበሩ ነው ያሉት። ከዜጎች ጋር፣ ከኢትዮጵያኖች ጋር፣ ከኢትዮጵያ ወዳጆች ጋር አብረው ሆነው ማለት ነው። በዚህ መሰረት እስራኤል፣ ደቡብ አፍሪካ፣ አረብ ኤምሬትስ፣ ቱርክ፣ ሱዳን፣ ብራስልስ፣ ለንደን፣ ሞስኮ፣ አሜሪካ፣ ቤይሩት እና ዱባይና ቤይሩት ያሉ ቆንስላዎችም ይህን የአድዋን በዓል በደማቅ ሁኔታ አክብሯል። ሌላው አቅም ግንባታን በተመለከተ እየተሰሩ ስላሉ ነገሮች ናቸው። የእስራኤል አምባሳደራችን ቤን ጉሪዮን ዩኒቨርሲቲ ጋር በግብርና በመድኃኒትና በቴክኖሎጂ ዘርፍ ይበልጥ መተባበር የሚቻልበት ሁኔታ እንደዚሁ ውይይት አካሂደዋል። ሱዳን የሳይንስና ቴክኖሎጂ ዩኒቨርሲቲንም ከባህር ዳርና ጎንደር ዩኒቨርሲቲ ጋር ለማስተሳሰርና በጋራ ውጤታማ ስራ ለመስራት እንደዚሁ የሱዳን ኤምባሲያችን ጥረት ሲያደርግ ታይቷል። ሌላው የካፓሲቲ ቢልዲንግ ላይ አዲስ ለተሾሙ አምባሳደሮቻችን ለሁለት ሳምንታት የአቅም ግንባታ ስልጠና ተሰጥቷል። በሃያ የተለያዩ አርስቶች ላይ ነው ኤክስፖዠር ያገኙት። በዋናነት በቱሪዝም፣ በቢዝነስ፣ በገጽታ ግንባታ፣ በዜጋ ተኮር ዲፕሎማሲ፣ በዲያስፖራ እና በመሳሰሉት ጉዳዮች ላይ እንደዚሁ ጥሩ ስልጠና ነው አቅም የመገንባት መገንቢያ እንቅስቃሴ ተደርጓል ለማለት ነው። በዚሁ ሳምንት መጨረሻ ምናልባት ላስት ዊክም እንትን ሚስ ያደረግ ነው አርባ ምንጭ ዩኒቨርሲቲም የፓብሊክ ዲፕሎማሲ ተቋም መስርቷል። በዛ ተቋም አማካይነት የኢትዮጵያን ወቅታዊ ሁኔታ በሚመለከት አንድ ሲምፖዚየም አዘጋጅተው እዛ ላይ ተጋብዘን ተሳትፈናል። ኢትዮጵያን ለመታደግ ምሁሩ ምን ማድረግ አለበት በሚል ነው በዋናነት የተለያዩ ጥናታዊ ወረቀቶች የቀረቡት። በዚህ መሰረት በሀገራችን ያሉት ከፍተኛ ትምህርት ተቋማት የፓብሊክ ዲፕሎማሲ ማዕከላትን እየመሰረቱ ያለበት ሁኔታ ነው ያለው። በእስካሁኑ ሂደት አዋሳ፣ አርባ ምንጭ፣ ሌላ የት ነበር? ቦንጋ ዩኒቨርሲቲ፣ ወላይታ ሶዶ ማዕከል መስርቷል። ሌሎችም ዩኒቨርሲቲዎች የዚህ የፓብሊክ ዲፕሎማሲ ሴንተር አቋቁሞ በሀገር አቀፍ ደረጃ ተቀናጅተው የፓብሊክ ዲፕሎማሲ ስራን ይሰራሉ ተብሎ ይጠበቃል። እነዚህ ናቸው የያዝናቸው ነገሮች። ስላዳመጣችሁን በጣም እናመሰግናለን። ወል የኢትዮ ኤርትራን ግንኙነት መሻሻል ወይም ግንኙነቱን አውድ መለወጡን ነው እንግዲህ እዚህ ላይ የምናነሳው። ባለመታደል ሁለቱ ጎረቤት ሀገሮች የተወሰኑ ዓመታት አውዳሚ ጦርነት ውስጥ ነበሩ። ብዙ ሀብትና
ህይወት የፈሰሰበት ጦርነት ነው የነበረው። አስፈላጊ አልነበረም ያ ጦርነት። ከዛም ቀጥሎ የተወሰኑ ዓመታት ደግሞ ሰላምም ጦርነት ያልነበረበት፣ ነገር ግን ሁለቱም ደግሞ ተፋጠው በድንበር ላይ ወታደር አስፍረው የቆዩባቸው ዓመታት ነበሩ። ይሄ አሁን ያለው የደረስንበት ደረጃ ደግሞ ያን ቀይሮታል። ያ ትልቅ ለውጥ ነው ማለት ነው። በዋናነት የዚህ የሁለቱም ሀገሮች ትልቁ ዲቪደንድ ሰላም ነው። ሰላም አግኝቷል፣ ሰላም ሰፍኗል ማለት ነው። የሰላም ዋጋው በጣም ብዙ ነው። ለሁሉም መሰረት ነው። ለኢኮኖሚ ትብብር፣ ለፖለቲካ ትብብር፣ ለማህበራዊ ትብብር ወዘተርፈ፣ ለእድገትም ለምንም ሰላም ማነሻ ነው። የሰላሙን ቫሊዩ በምንም ሂሳብ ማሳነስ አይቻልም። አንዱ እሱ ነው። ሌላው ከዛም ያለፈ ነገር አለው። በጋራ ጉዳዮች ላይ መደጋገፍ፣ በጋራ ጉዳዮች ላይ ባሉት መድረኮች ላይ መደጋገፍ ማለት ነው። በአፍሪካ ህብረት የጋራ መድረክ፣ በኢጋድ መድረክ መደጋገፎች አሉ። በወዳጆቻችንም ዘንድ አንዱ ስለ አንዱ ገንቢ የሆኑ አቋሞችን ማራመድ ማለት ነው። የሪጅኑ ሰላም አምጥቶታል። በዚያው በሁለቱ ሀገሮች መካከል በነበረው ግጭት ምክንያት፣ በሁለቱ ሀገሮች መካከል በነበረው ጸብ ምክንያት እዛው የሪጅኑም የሰልፍ ዝበት ነበር። ይህንን አላይመንትና ሪአላይመንቱን ያስተካከለበት ሁኔታ አለ። ይህንን በዚህ ደረጃ ማየቱ ነው። ይህ ሰላም ከሰፈነ እንግዲህ ገና 3 ዓመት አካባቢ ነው። በዚህ መሀል ፈተናዎች አሉ። እኛ ሀገር አሁን እንግዲህ ያለፈው 1 ዓመት አንደኛ የትራንዚሽኑ ያስከተላቸው ፈተናዎች አሉ። አሁን ደግሞ ከሰሜኑ ሀገራችን ክፍል ጋር በተያያዘ የሆኑ ነገሮች አሉ። ይሄም ራሱ ለባይላተራል ግንኙነቱን ወደ ሌላ አካባቢ ለመውሰድ ወደ ሌላ ደረጃ ለመውሰድ ሊሰራ ይችል የነበረውን ነገር እንደ እንቅፋት የታየበት ሁኔታ ነው ያለው። በአጠቃላይ ግን ስናየው የኢትዮ ኤርትራ ግንኙነት በሰላሙ ትልቅ ዲቪደንድ ነው፣ በመደጋገፉ ትልቅ ዲቪደንድ ነው፣ በሪጅኑ ሰላም በማስከተሉ የሰጠው ትሩፋት በጣም ትልቅ ነው ብሎ መውሰድ ይቻላል። ከዩክሬን ኢትዮጵያን ወጥተዋል የሚለው ቤዚካሊ ዩክሬን እንግዲህ ያለው ነገር አሁንም ድንግዝግዝ ያለ እንደሆነ ታቃታ አላቸው። እዛ አካባቢ ያሉ የበርካታ ሀገሮች ዜጎች ትርምስ ነው ያለው። እኛም እዛ አካባቢ ያሉትን ዜጎች ሴፍቲ በሚመለከት በአቅራቢያ ያሉት እንደ እንግሊዝ፣ ጀርመንም የጣሊያንም ኤምባሲ እንዲከታተሉ አሳይመንት የተሰጠበት ሁኔታ ነው ያለው። ነገር ግን በተጨባጭ ይህን ያህል ቁጥር የሚል ነገር ሶፋር ወደዚህ ወደ እናንተ ተብል እስከመጣሁበት ድረስ የያዝኩት ሰነድ የለኝም፣ ዝርዝር ሰነድ የለኝም ለማለት ነው። የዚህ በዩክሬን ጉዳይ ኢትዮጵያ አቋም ምንድን ነው የሚለው ወል ቤዚካሊ የተለመደ ነው። በምርጫ ጊዜ የሚያዙ አቋሞች ወይ መደገፍ ነው ወይ መቃወም ነው ወይ አብስቴን ማድረግ ነው። አዲስ ነገር አይደለም። አብስቴን አንድ ሀገር የሚያደርገው ጠቀሜታውን አጥቶ አውርዶ ነው። በእኛም በኩል አመራሩ ይህንን ጠቀሜታውን አውጥቶ አውርዶ ነው። የነገሩን ግራቪቲ ቅድም ያነሳሁላችሁ ነው። ይሄ የተለመደ አይነት ግጭት አይደለም። ኢትዮጵያ የምትጠቀመው ከዚህ ግጭት፣ ዓለምም የሚጠቀመው ሁለቱም ሀገሮች የሚጠቀሙት ይሄ ግጭት ሰላማዊ መፍትሄ ሲያገኝ ነው። በአንዱ አሸናፊነት የሚጠናቀቅ ሊሆን አይችልም የሚል ድምዳሜ ላይ ከተደረሰ እንደዚህ አይነት አቋም መውሰድ አገሮችን ለሰላም መግፋት ነው። ሁለቱም ሀገሮች የሚጠቀሙት ይህን ነገር በጀመሩት መንገድ አሁን አልፎ አልፎ ያዝ ለቀቅ ያደርጉታል፣ በጀመሩት ድርድር ነው የሚል አቋም አጥብቀን ይህንን አቋም ለማሳለፍ ይህን መልእክት ለማስተላለፍ ነው። የኢትዮጵያን ጥቅምም ያስከብራል። የኢትዮጵያ ጥቅም የሚከበረው ደግሞ ባይ ላርጅ የሬስት ኦፍ ወርልድ ጥቅም ሲከበር ነው የሚለውን ነገር ነው እዛ ጋር የምንወስደው። በህዳሴ ግድብ ዙሪያ ሱዳን ያለው አምባሳደር ይነጋገራሉ ሪፖርት አድርጓል የሚለው እዛ ያሉት የሱዳን አምባሳደር፣ ሱዳን ብቻ ሳይሆን የትም አካባቢ ያለው አምባሳደር ስራው 24 ሰዓት በተወከለበት ሀገር እና በወከለው ሀገር መካከል ስላለው ግንኙነት መነጋገር ነው።
ከማንም ጋር ከባለስልጣንም ከተራሰውም ከመንገደኛም ያንግዲዩነት ማሻሻል ከወፍም ጋር ከተመቸው ያንግዲዩነት ማሻሻል የሚቻልበት ላይ መነጋገር ነው መመካከር አይቆም የለት ስራው አክራፊም አይደለም ማክራፊም አይደለም ባይ ዘ ወይ አምባሳደር ዲፕሎማት አያከርፍም ዲፕሎማት ኖ ማይልም የስ አይልም የሚል አንድ ቀልድ አይታችሁ እንደሆነ አላውቅም የስም አይልም ኖ ማይልም መሀል ላይ ነው አያከርፍም ደግሞ ካኮረፈ ዲፕሎማት አይደለም ጥሎ መሄድ ነው ያን ቦታ ኩርፊያና ጦርነት ጠመንጃ የሚፈቅደው ለወታደር ነው እዛ ጋር ኤቭን ወታደሮችም እየተዋጉ ዲፕሎማት ይነጋገራል ሁለት ሀገሮች እየተታኮሱም ይነጋገራል ስለዚህ የአምባሳደሩ ስራ ስለሆነ ነው 24 ሰዓት እንደ ስለ ህዳሴ ግድም ያወራል ስለ ድንበር ንግድም ቅድም እንደነገርኳቸው ያወራል ገለባት መተማ መንገድ እንዴት እንክፈት ጥሩ ነው ብሎ ፖዚቲቭ ነገሮችን አክሽን ቼት እያደረገ እዛ አካባቢ ስለሚነጋገር ነው የአምባሳደሩ ይሄን ነው ሰሩ የነበረው እንግዲህ የሆነ ሪፖርት ተደረገላቸው ጥሩ ስራ ነው ይቀጥሉ ማለት ነው የሚሻለው ሌላው የአምባሳደሮቻችን አደረጃጀት በሚመለከት ከዚህ ቀደም ማስተንላችኋል ሬዚደንት አምባሳደር የተለመደ የሚታወቀው አለ እዛ የኖረ የሚሰራ በተወሰነ ሰው ቁጥር ማለት ነው በተወሰነ ጻፊ ዲፕሎማት በሌላ ማረክ ረዳት ሎካል ሰራተኛ ጭምር ተመድቦለት ማለት ነው ሌላው ደግሞ ላፕቶፕ የሚባለው በአነስተኛ የሰው ኃይል እዛ አካባቢ ቁጭ ብሎ ስሙ ነው ላፕቶፕ ዝም ብሎ ተብሎ የተባለው እንጂ በአነስተኛ የሰው ኃይል ማለቱ ይሻላል ግን ኢፌክቲቭ እና ተደራሽ ሊሆን በሚችል ሁኔታ የሚሰራ ነው ሶስተኛው አምባሳደር ነን ሬዚደንት ነው እዛ አይኖርም እዛ ሄዶ ሹመት ደብዳቤ ያቀርባል አስፈላጊ የሚሆንበት ጊዜ እዛ ተንቀሳቅሶ ከመሪዎች ጋር ይነጋገራል ከዚህ ሆኖ ግን እያንዳንዷን እዛች ሀገር ያለችውን ነገር ያቺ ሀገር ከኛ ሀገር ያለችውን ግንኙነት ሰዎች ነው አራሳት ይከታተላል ነን ሬዚደንት አምባሳደር ነው የሶስተኛው ካታጎሪ ነው በዚህ ደረጃ ነው እኛም አምባሳደሮች የተመደቡት ዝርዝር ተግባራት የላፕቶፑ እና ሬዚደንቱ ምን ይሰራል የሚለው ነገር እየተሰራ ያለበት ሁኔታ ነው ያለው ሆፕፉሊ ግልጽ ማን ፋይናላይዝድ እንደሆነ ዝርዝሩን እንሰጣችኋለን ማለት ነው የአሜሪካና ኢትዮጵያ ግንኙነት ምንድነው ደረጃው የሚለው ግንኙነቱ አሁንም በአምባሳደር ደረጃ ነው ፉል ፍሌጅ ዲፕሎማቲክ ሪሌሽንሺፕ ነው ያለን ምንም የተቀየረ ነገር የለም በመልእክት ደረጃ አንዳንድ አምባሳደሮች የሚልኳቸው ሰዎች አንዳንድ ነገሮች ጉዳይ ፈጻሚ ይሏቸዋል ግን እኛ አሁን ያሉት ሴትዮ አምባሳደር ናቸው ስለዚህ ምንም የተቀየረ ነገር የለም ይሄ ኦሬዲ ከግንኙነቱ ጋር በተያያዘ አይደለም አሁን የተረዳነው ነገር ግልጽና ግልጽ የሆነ ነገር ያለምንም ማጋነን በእኛም በኩል ከአሜሪካ ጋር ያለንን ግንኙነት ማጠናከር ግልጽ ፍላጎት አለን በእነሱም በኩል ግልጽ ፍላጎቶች አሉ ይሄ ነው የተረጋገጠው ነገር በስካሁን ሂደት ምንም የተለየ ነገር የለም ይህንን በዚህ ደረጃ ብናየው ማለት ነው የሳውዲ ዜጎች ቁጥር የሚለው ቁጥሩ ቅድም በግምት አሁን ያለው 100,000 ነው ከዛ ውስጥ ኦልሞስት እንግዲህ አስፈላጊ የሆኑትን በሙሉ የማስመጣቱ ነገር ነው ኢንፋክት የማጣራቱ ስራ እስካሁን እዛ በሬዚደንት ኤምባሲ እየተሰራ ያለበት ሁኔታ ነው ያለው ቀደም ሲል ለምሳሌ ዜጋ አልሆኑ አላስፈላጊ የሆኑ ባህሪ ያላቸውን ሰዎችን ከዚህ መለየቱ ስራ በእስካሁኑ ሂደት ኦልሬዲ ተሰርቷል ብሎ መውሰድ ይቻላል የሶማሊያ ውስጥ ያለው የፒስ ኪፒንግ አለ እስካሁን ተርሙ ሊያበቃ የሚችልበት እድሉ አለ ይህንን እንግዲህ የሚመለከታቸው ሀገሮች ይነጋገራሉ ለነገሩ አሁን በሶማሊያ ውስጥ ምርጫ ጊዜ ነው ምርጫ ውጣ ውረዶች አሉ እዚህ ምዛም ውጤቱ አልተገለጸም በዚህ መሀል ደግሞ እኛ ኢንትረስት ዞሮ ዞሮ አሁንም እዛ አካባቢ የዚህ አሸባሪው ኃይል ማንሰራራት አልሸባብን ማንሰራራት ነው በክሎዝሊ ሞኒተር ማድረግ ያለብን የአካባቢ ወዳጆች ምሱ ነው ሞኒተር ማድረግ ያለባቸው የአልሸባብ ማንሰራራት አይፈቀድም ስለዚህ የሰላም ጥበቃውንም ከዛ ጋር በተያያዘ ሁኔታ ነው የምናየው ማለት ነው ጂ4 ናይጄሪያ ደቡብ አፍሪካ ኢትዮጵያ ናይጄሪያ ያሉበት ጂ4 አዲስ አይደለም ጂ4 ከዚህ ቀደም እንደ ሀገሮቹ ክብደትና ምን ተጽዕኖ እነዚህ ሀገሮች ጂ4 ብለው ከዚህ ቀደም በዚህ በአፍሪካ ጉዳይ ላይ በኔፓል ጉዳይ ላይ ሲወያዩ ነበር ግን ኢንስቲቱሽናላይዝድ የሆነና ቁጭ ያለ ጠንክሮ በየጊዜ ሬጉላር ስብሰባ የሚያደርግ አይደለም እንደ ኔጋድ እንደ ኢኮዋስ እንደ ሳዲክ አይነት አይደለም ኢንፎርማሊ ለምሳሌ ከዚህ በፊት በኔፓል ጊዜ ነው
በኔፓል ጉዳይ ላይ ጂ4 ብዙ ሰርቷል፣ ብዙ ተንቀሳቅሷል። የአፍሪካ ህብረትን ከኦኤዩ ወደ ኤዩ ለመቀየር ጥረት በሚደረግበት ሰዓት በጂ4 ፎርማት ነገሮች ውይይት አለ። አንዳንድም ኢንፎርማሊ አንዳንድ ከበድ ያሉ ነገሮች ሲመጡ ከውጪ እነዚህ ሀገሮች አሁን ቅድም የተጠቀሱት ጂ4 ተብለው ይሰባሰባሉ። ይሄ ባይ ዘ ወይ የተለመደ ነው። በኢንትረስት መሳሳብ ፍላጎትም ተመሳሳይነት ይኖረናል፣ አብረን መስራት እንችላለን፣ ውጤታማ መሆን እንችላለን በሚል ሂሳብ ሀገሮች አብሮ የሚያደርጓቸው ነገሮች ናቸው። ይሄኛውም የተለየ አይደለም፣ ምንም የሚያስከትለው ስጋት አይኖርም። የተለያዩ አደረጃጀቶች ውጤታማ አለመሆናቸው እንጂ ኮምፕሌንት የሚያስከትለው ውጤታማ ቢሆኑማ ጥሩ ነው። ለምሳሌ ኢጋድ ውጤታማ ቢሆን ምን ችግር አለ? ጥሩ ይሆን ነበር ለሪጅኑ። ሳዲክ እንደዚሁ በደንብ ውጤታማ ቢሆን፣ ኢኮዋስ የሚባለው ዌስት አፍሪካ ያለው ማህበር እንደዚሁ፣ ማግሪብ፣ ሳንሳድ፣ እነዚህ በሙሉ በየተደራጁበት አካባቢ ጠንከር ብለው ተሰባስበው ቢሰሩና የአባል ሀገሮችን ኢንትረስት ከሌላው ጋር ቢያንቀሳቅሱ ጥሩ ነው። ነገር ግን ምንድነው እዚህ ላይ ዞሮ ዞሮ በሌላው ክሳራ መሆን አይችልም። ለምሳሌ ጂ4 በአፍሪካ ህብረት ክሳራ ወይም በኢኳስ ክሳራ ወይም በሌላው ክሳራ ሊንቀሳቀስ የሚችልበት እድሉ የለም። ፍላጎቱም እሱ አይደለም። ጀኑን የሆነ የሀገሮች መሪዎች አንዳንዴ ኢንትረስትም ለመነጋገርም በሚያመቻቸው ጊዜ ቁርስም ላይ እንደዚሁ ተገናኝተው ምሳም ላይ ራትም ላይ ኢንፎርማል የሚያደርጉት ስብሰባ አለ፣ ኦን ኤዩ ሳይድ በየጊዜው በየሀገሩ ማለት ነው። እና ጂ4ንም በዚህ ደረጃ ነው እንጂ አዲስ ኮንሰፕት አድርጎ ማምጣት አስቸጋሪ ነው የሚሆነው ለማለት ነው።